የድሬዳዋ ከተማ አስተዳደር ገቢዎች ባለስልጣን በ2013 በጀት ዓመት ከመንግስት ታክስና ከማዘጋጃ ቤታዊ ገቢ በጠቅላላ 1 ቢሊዮን 700 ሚሊዮን ብር ለመሰብሰብ አቅዶ 1 ቢሊዮን 658 ሚሊዮን 884,776.30 ብር መሰብሰብ መቻሉን የድሬዳዋ ከተማ አስተዳደር ገቢዎች ባለስልጣን ዋና ዳይሬክተር አቶ አብዱ ሰላም መሐመድ ተናግረዋል። አፈጻጸሙ ከባለፈው በጀት ዓመት ጋር ሲነጻጸር የ22.48% ብልጫ እንዳለውም ነው የባለስልጣን ዋና ዳይሬክተር የገለጹት። በመቶኛ ሲገለጽ 94.79% ነው። ይህ ከባለፈው ተመሳሳይ ጊዜ ስናነጻጽረው ወደ 22% ብልጫ አለው፣ 22.48% ብልጫ አለው። ይህ በብር ሲሰላ የአጠቃላይ ሁለቱንም የመዘጋጃ ቤታዊና ሙኒሲፓል ሬቨኑና የገቨርንመንትን ስናይ በብር ወደ 278,250,082 ብር ከ92 ሳንቲም ብልጫ ያሳያል ማለት ነው። በኮሮና ቫይረስ ወረርሽኝ በሽታ ምክንያት የተፈጠረውን ጫና ለመፍታት ይቻል ዘንድ 142,826,695 ብር ለግብር ከፋዩ ምህረት ከመደረጉን ባለፈ ተቋሙን በቴክኖሎጂ በማዘመንና ግብር ከፋዩ ለሕግ ተገዢ ይሆን ዘንድም ዘርፈ ብዙ ስራዎች መሰራታቸውንም አቶ አብዱ ሰላም መሐመድ ተናግረዋል። በ2014 በጀት ዓመትም የአስተዳደሩን የልማትና የመልካም አስተዳደር ጥያቄ ሊመልስ በሚችል መልኩ ለመስራት መዘጋጀታቸውንም ነው የገለጹት። 142,826,695 ብርን በኮቪድ የተፈጠረባቸውን ጫና ለመታደግ ምህረት አድርጎላቸዋል። ይሄ ግብር ከፋዩን በጣም በከፍተኛ ደረጃ ያነሳሳበት ሁኔታ ማየት ይቻላል ማለት ነው። ከዛ ውጪ የህግ ተገዥነት በከፍተኛ ደረጃ ተሰርቷል። ህግ እንዲከበር ግብር ከፋዩ ለህግ ተገዥ እንዲሆን ብዙ ስራዎች ተሰርቷል። እንግዲህ የሚቀጥለው 2014ን የተሻለ እቅድ አቅደን የአስተዳደራችንን የህዝብ ጥያቄ የልማትና የመሰረተ ልማት ጥያቄ ሊመልስ በሚችል መልኩ አቅማችን ያለንን ፖቴንሻል አሟጠን በመሰብሰብ ለአስተዳደሩ ልማት ሚናችንን ለመወጣት ከምንም ጊዜ በላይ ዝግጁ እንደሆንን የእኛ ተቋም በአሰራርም በአገልግሎት አሰጣጥም ሰው ኃይልም ያሉ ችግሮችን ፈተን የተሻለ አገልግሎት ለመስጠት ዝግጁ ስለሆነን የእኛ ግብር ከፋዮች በወቅቱ ያለባቸውን እዳ በማሳወቅ ክፍያቸውን እንደ ወትሮ እንዲከፍሉ በዚሁ መልእክት ማስተላለፍ እወዳለሁ። የከተማ አስተዳደሩ ገቢዎች ባለስልጣን ከምንጊዜውም በላይ ለተገልጋዩ ማህበረሰብ የተሻለ አገልግሎት ለመስጠት እየሰራ መሆኑንም ተጠቁሟል።